ሰላም ይሁን ይባላል እንኳን ወደ ቻናሌ በሰላም መጣችሁ አዲስ ሆናችሁ ሰብስክራይብ ማድረግ እንዳትረሱ እና የሰራሁት ኮንቴንት ከተመቻችሁ ላይካችሁን ስጡኝ ካልተመቻችሁ ዲስላይክ አድርጉት ኮሜንታችሁን ብትሰጡኝ ደግሞ የበለጠ የተሻለ ነገር ለመስራት ይጠቅመኛልና ኮሜንታችሁን ብትሰጡኝ ደስ ይለኛል እና አሁን ባለው ሁኔታ ብዙዎቻችን ብሮድባንድ ኢንተርኔት ቤታችን ላይ ያስገብተናል እና ብዙ ጊዜ ግን ሳይ የምንጠቀመው ዋይፋይውን ብቻ ነውና ዋይፋይውን ከመጠቀም ይልቅ በኬብል መጠቀማችን ብዙ አድቫንቴጅ አለው ለምሳሌ ዲስክቶፕ ላይ ዋይፋይ ካርድ ካልገዛን ዋይፋይ መጠቀም አንችልምና ኬብል ነው ግዴታ ማንችለው ዲቫይስ ላይ ከመጠቀምም በላይ ኖርማል ፒሲዎቻችን ላይ ስንጠቀም ሞር ከዋይፋይ ይልቅ የፍጥነት አድቫንቴጅ አለውና ኬብል መጠቀም ፕሮፊታብል ነው ማለት ነው እና ኬብል ደግሞ አሁን ውድ እየሆነ ነው መሰለኝና ገዝተንም ቢሆን ደግሞ ክሪምፕ የተደረገ ይበላሻል እና ስለዚህ ራሳችን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው በዚህ ቪዲዮ ሁለት አይነት ኬብሎችን አሳያችኋለሁ ክሮስኦቨር እና ስትሬት ስሩ ኬብሎችን እና እንዳልኳችሁ ሁለት አይነት ኬብሎች አሉ አንደኛው ክሮስኦቨር ነው ክሮስኦቨር ማለት አንድ አይነት ዲቫይሶችን በብዛት ዳታ ሼር ለማድረግ ከአንድ ፒሲ ወደ አንድ ፒሲ ሰክተን ዳታ ሼር ለማድረግ የምንጠቀምበት ኬብል ነው አሁን ማሳያችሁ ደግሞ ስትሬት ስሩ ክሮስኦቨር ነው ስትሬት ስሩ ነው ስትሬት ስሩ ማለት ደግሞ የተለያዩ ዲቫይሶችን ለምሳሌ ራውተር እና ኮምፒውተር ስዊች እና ኮምፒውተር ራውተር እና ሀብ የተለያዩ ዲቫይሶችን የምናገናኝበት ኬብል ነው እሱ ስትሬት ስሩ ነው እሱን እንዴት እንደምንሰራ ነው ማሳያችሁ ይሄን ኬብላችን ዩቲፒ ኬብላችንን ከቆረጠን በኋላ ውስጡ 8 ኬብሎች አሉ ብራውን ዋይት ብራውን ግሪን ዋይት ግሪን ብሉ ዋይት ብሉ ብሉ ዋይት ኦሬንጅ ዋይት ኦሬንጅ ኬብሎች አሉን 8 ኬብል ማለት ነው እና ስትሬት ስሩ ለመስራት እንደ እንትኑ ዋይት ኦሬንጅ እናወጣለን እንደዚህ እናደርጋለን ከዛ ዋይት ግሪን እናወጣለን ከዛ በኋላ ብሉ ነው የምንወስደው ከዛ በኋላ ዋይት ብሉ እንወስዳለን ከዛ ግሪን እንወስዳለን ከዛ ዋይት ብራውን የምንወስደው ማለት ነው እንደዚህ ካደረግን በኋላ እንትን እንዳይለብን እንደዚህ አድርገን እናስተካክላለን ኬብሉን RG45 ውስጥ ለማስገባት በደንብ ጥግ ድረስ ለማስገባት እንዲመቸን ቀጥ እስኪል ድረስ እናስተካክለዋለን እና እንደዚህ ነው የሚሆነው ማለት ነው ዋይት ኦሬንጅ ዋይት ግሪን ብሉ ዋይት ብሉ ግሪን ዋይት ብራውን ማለት ነው ስትሬት ስሩ ሲሆን በዛኛውም ሳይድ በኩል ይሄንኑ ማለት ነው ምን ደግሞ ዋይት ኦሬንጅ ዋይት ግሪን ብሉ ዋይት ብሉ ግሪን ከዛ ዋይት ብራውን ይሄን ምን ደግሞ የክሮስኦቨር ሲሆን ግን በአንዱ በኩል እንደዚህ እናደርጋለን በአንደኛው በኩል እነዚህኞች ይቀያየራሉ መጀመሪያ ላይ ዋይት ግሪን እናደርግና ከዛ ዋይት ኦሬንጅ ይቀጥላል ከዛ ብሉ ዋይት ብሉ ከዛ ኦሬንጅ ይገባል የክሮስኦቨር ሲሆን እንዲህ ነው የሚሆነው እንደዚህ እንደምታዩት ዋይት ግሪን ዋይት ኦሬንጅ ብሉ ዋይት ብሉ ኦሬንጅ ከዛ ዋይት ብራውን እና ብራውን ነው የሚሆነው እንደዚህ ክሮስኦቨር ሲሆን አንዱ በኩል እንደዚህ አንዱ በኩል እንደቀደምየው ማለት ነው አሁን እኛ የምንፈልገው ስትሬት ስሩ ስለሆነ እንመልሰዋለን ማለት ነው ወደ በፊቱ እንደዚህ አድርገን ሙር እናስተካክለዋለን በደንብ ከዛ ፐርፌክት ሲሆንልን እንደዚሁ እንደያዘን ክሪምፐራችን ወይ ደግሞ መቁረጫ ካለን በመቁረጫችን RG45 ገብቶ ይሄን ያህል ፐርፌክት ኬብል ለመስራት ይሄ ላስቲኩ RG45 ውስጥ ቢገባ ቤስት ነውና እንደዛ እንዲሆን አድርገን እንቆርጣለን ማለት ነው ከዛ እንደምታዩት ፐርፌክት ነው ከዛን
RJ45 ላይ እንከታለን ከዛ እንገፋለን ማለት ነው በዚህኛው በኩል ነው መንከተው እንደዚህ ሳይሆን በዚህኛው በኩል እንደዚህ ሳይሆን መንከተው ዋይት ኦሬንጁን ምን ጀምረው ገልብጠን እንዲበቂጡ በኩል በዚህ በግራ በኩል አድርገን ማለት ነው መንከተው ከዛ እንዲንገፋለን ስናየው ጥግጋ መድረስ አለበት እንደምታዩት ኬብሎቹ ጥግጋ ደርሰዋል አሁን ይሄን እንደገፋን እዚህ ውስጥ ከተን እንገፋለን ክሪምፐራችን ላይ ከዛ ክሪምፕ እናደርጋለን ማለት ነው ከዛ እንደምናየው ኬብላችን ፐርፌክት የሆነ ኬብል ብዙ ጊዜ ሰዎች ሲሰሩ ገመዱን ውጪ ካደረ ይሄን ፕላስቲኩን ውጪ ሲያደርጉት የመቆረጥ እድሉ በጣም ሰፊ ነው የሚሆነውና ቶሎ ይበላሻል ማለት ነው ኬብል እንደዚህ ፕላስቲኩን ውስጥ ጠርገን ስንሰራው ግን ፐርፌክት ነው የሚሆነውና እንደዚህ ከሰራን በኋላ እና እንዳሳዩዋችሁ በስትሬት ስሩ ሁለቱንም ኬብል ከሰራን በኋላ አንድ አይነት ስለሆነ ሁለቱም አንዱን ብቻ ነው ያሳዩዋችሁ ሁለቱንም እንደዛ ከሰራን በኋላ ቴስት እናደርጋለን ማለት ነው ቴስት የምናደርገው አንደኛ ቴስተር ካለን ቴስተር እንጠቀማለን ግን ብዙም ቴስተር መኖሩ ምንም እንትን የለውም ማለት ቀጥታ ፒሲያችን ላይ መጠቀም ስለምንችል ወጪ ነው እንጂ ሌላ ትርፍ የለውም ለዛ ፒሲያችን ላይ አሁን እንደምታዩት እንትን አለና ዋይፋዩን ላጥፈው ዋይፋዩን አጥፍቼው ይሄው ኮኔክሽን የለውም ከዛም ኬብላችንን ሰክተን ስናይ ያው አሁን ኮኔክሽናችን መጥቷል ማለት ነው ፐርፌክት ሆኖ ነው የተሰራው እንደዚህ በመንሰካበት ሰዓትም ኬብሉ ውጪ ስላልሆነ የመበላሸት እድሉ በጣም ትንሽ ነው እና እንደዚህ አድርገን ሰርተን መጠቀም እንችላለን ማለት ነው እና እንደዚህ አይነት የአይቲ ቤዚክ እንትኖችን ማየት ከፈለጋችሁ ቤዚክ ቱቶሪያሎችን ማየት ከፈለጋችሁ ቻናሌን ሰብስክራይብ አድርጉ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ ያላችሁን አስተያየት ኮሜንት ላይ ጻፉልኝ ካልተመቻችሁ ቪዲዮ ዲስላይክ አድርጉት ቤተሰብ ሁኑና ኖቲፊኬሽን ቢሉና ነክታችሁ ሁሌ አዲስ ቪዲዮ በሰራው ቁጥር ኖቲፊኬሽን እንዲገባላችሁ ማድረግ ትችላላችሁ